የቤት ልማት ዘርፍ ባለቤቶችና አቅራቢዎች በዘርፉ ለሚታየው ችግር መፍትሄ ለማምጣት መንግስትና ህዝብ ተባብሮ መስራት ይጠበቅበታል አሉ። ይህ የተባለው በ3ኛው የሪል ስቴትና ሆም ኤክስፖ በአዲስ አበባ በተካሄደበት ወቅት ነው። አዲስ ታምራት በስነ ስርዓቱ ላይ ተገኝታ ጎብኚዎችንና ባለቤቶቹን አነጋግራለች፣ እንደሚከተለው ይቀርባል። አቶ አዲስ አለማየሁ የ251 ኮሚኒኬሽን ባለቤት ናቸው። ከአመታት በፊት ከኢትዮጵያ ውጭ ያለችው እህታቸው መኖሪያ ቤት መግዛት እንደምትፈልግና እንዲያጠያይቅላቸው ያዙታል። ቤት መግዛት ፈልጋለሁ ኢንፎርሜሽን አንጣልኝ ስትለኝ የታባት ይልድ ለምን 15 16 ሪል ስቴት ዴቨሎፐሮች ጋር ዞሮ ለመሄድ ምን 3 ሳምንት 4 ሳምንት ይፈጅብኛል። ስለዚህ አይዲያው በቃ ሁሉንም አንድ ቦታ ባመጣቸው እኔም ብቻ ሳይሆን ህዝቡም ይጠቀማል በማለት ነው የጀመርነው ስንጀምረው ማለት ነው። ከዛን ጊዜ ጀምሮ ታዲያ ጉዳዩ ያሳስባቸውና እንደ ችግር ስለቆጠሩትም ጭምር መፍትሄ ወደ ማፈላለጉ ገቡ። የመፍትሄ ሐሳባቸው በብዙሃኑ ተቀባይነትን አግኝቶ በአዲስ አበባ ለ3ኛ ጊዜ የቤት ልማት ኤግዚቢሽን ተዘጋጅቶ ብዙሃኑን ጠቅሟል። የመጀመሪያ አንድ ነገር ስትሰሪ ደግሞ ልማት ላይ ስለሆንች ህዝቡም እውነት መቶ ለማየትም ትንሽ ወደ ኋላ እያለ ነበረ። አሁን ግን እንደምታየው 3ኛ ላይ ገና ብር ሳንከፍት ነው ህዝቡ አንኳኩቶ የገባው። ከዛም አልፎ ድርጅቶቹም አምነውበት በዛ ብለው መጥተዋል። የዘንድሮና በስካይላይት ሆቴል ለ3ኛ ጊዜ የተዘጋጀው ኤግዚቢሽን 27 የሚሆኑ የዘርፉ ባለሀብቶችና የግንባታ እቃ አቅራቢዎች ተገኝተውበታል። ከጅምሩ በኤግዚቢሽኑ ሲሳተፉ የነበሩትንና በቅርቡ የተቀላቀሉትን አግኝተናል። ምን እንደተጠቀሙም ነግረውናል። እዚህ ብዙ ሰዎች አግኝተናል። አሁን እንደምታዩ ፕሮሞሽናችን ላይ ብዙ የሚኖሩ ሰዎች አሉ። ከዛ ውስጥ አንዱ ከዚህ ኤክስፖ ያገኘናቸው ሰዎች ናቸው። ባለው ሁኔታ በጣም ብዙ ሰዎች አፓርትመንት ላይ ነው ትኩረት ያላቸው። የተወሰኑ ሰዎች ናቸው ከከተማ ወጣ ብሎ እንደዚህ አይነት ቦታዎችን እያደረጉ ያሉት። ይሄ ግን ጊዜያዊ ነገር ነው የሚመስለኝ። ምክንያቱም በየትኛውም ዓለም ሰው ከከተማ ራቅ ብሎ ነው የሚኖረውና እንደዚህ አይነት ቦታዎች በጣም ተፈላጊ ነው የሚሆኑት ብለን እናስባለን። ስለዚህ በትንሽ ጊዜ ውስጥ የሚስተካከል ነገር ነው የሚመስለን። ስለዚህ አሁን አንዱ ያየነው ነገር ይሄ ነው። ግን ሌሎች ነገሮች አሉ። አሁን ኢንትረስቲንግ ነገሮች፣ ሰዎች ሊካተቱላቸው የሚፈልጓቸው ነገሮች፣ እነዚህ ነገሮች ተጨማሪ ያገኘናቸው ነገሮች አሉ። እንግዲህ እነዚህ ዲዛይናችን ላይ ማሻሻያ አድርገን በጉብኝታቸው ወቅት ያገኘናቸውና ድርጅቶቹና አቅራቢዎቹ ሰብሰብ ብለው በአንድ ቦታ በመገኘታቸው ተጠቅመናል ካሉት ጋርም ቆይታ አድርገናል። ይሄ መዘጋጀቱ አጋጣሚው ለኛ በጣም ደስ የሚል ነው። ምክንያቱም ብዙን ጊዜ እንደዚህ አይነት ቤቶችን የሆነ ነገሮችን መግዛት ስንፈልግ ምናገኘው የነበረው እንዲህ ከደላሎች ጋር ከምን ጋር በመገናኘት ነው። አሁን ግን ፊት ለፊት ትክክለኛ ከአቅራቢዎች ጋር ተገናኝተን ማድረግ የምንፈልገውን ነገር በመመቻቸቱ በጣም ደስተኛ ነን። ለዛም ነው የመጣ ነው። ድሮ የሚታሰበው መኖሪያ ቤት በመንግስት ብቻ ይሰራል የሚል አስተሳሰብ ነበር እና እነዚህ ሪል ስቴቶች ግን ይዘው የመጡት ነገር ያንን ጫና የግል ባለሀብቱ መቅረፍ እንደሚችል እና የሰሩትን ስራም እያሳዩ ለነዋሪዎቹ የመኖሪያ አማራጭ ለመስጠት የተዘጋጀ ኤግዚቢሽን ነው እና የሚበረታታ ነው፣ ጥሩ ነው ብዬ ነው የምገምተው። ዘርፉ በዘርፈ ብዙ ችግሮችና ፈተናዎች የተበተበ ነው ይላሉ ያነጋገርናቸው በርካታ ተሳታፊዎች። ይህም የቤቶች ጥራትና በጊዜ ከማስረከብ ጋር የሚነሱ ችግሮች ናቸው። ችግሩ ያለው መንግስት ጋር ነው የሚሉ እንዳሉ ሁላ ማንኛውም ችግር ወደ መንግስት ባንወስድ መልካም ነው የሚሉትም አሉ። እኛ አገር ሁልጊዜ መንግስት መንግስት እንላለን። መንግስት እኮ በሌላው አገር ህግና ደንብን፣ ስርዓትን፣ ሰላም ጸጥታን የማስከበር ስራ፣ ሌላው የግል ሴክተሩ ስራ እና መንግስት አመቺ ሁኔታን ካረገ ካመቻቸ ባለሀብቶች የሚመጡበትን መንገድ ከፈጠረ ማበረቻቻዎችን ከሰጠ ከዛ በላይ ያንዳንዱን ነገር መንግስት ይስራ ካልን የእኛ ደካማነት ነው ብዬ ነው የማስበው። ደንበኞችን በጊዜው ያለማስረከብ ነገር ብዙ ቅሬታዎች ይኖሩብናል ሲሲዲ ላይ። ግን ያ የሚሆነው የማቴሪያል እጥረት ግን እኛ እንደምታዩ ማቴሪያል ብዙ ነገር አሸዋ፣ የተለያዩ ማቴሪያሎች እኛ ነው የምናቀርብላቸው አለን ወርክሾፕ እዛው ሲሲዲ ላይ። መፍትሄው አብሮ መስራትና የራስን ችግር ማመን ነው ያሉት አስተያየት ሰጪዎቹ፣ በተለይ መንግስት የሚጠበቅበትን ቢወጣ መልካም እንደሆነ ነው የጠቆሙት። ከመንግስት ትልቅ ስራ ይጠበቃል። አንደኛ በመሬት አንጻር የመሬት አቅርቦት ፕሮሴሱ ቢሮክራሲው ትራንስፓረንት መሆን አለበት ብዬ አምናለሁ። ለምን ኢትዮጵያ ውስጥ መሬት አተን አይደለም በመንግስት ፕሮሴስ በኩል ያለው ችግር ነው ብዬ ነው ማምነው።
ሁለተኛ ከሪል ስቴቶቹ ደግሞ ሞር ኮምፒቲሽን ሲመጣ ራሳቸውን ማሻሻል አለባቸው በቴክኖሎጂም ባሰራርም ባቅርቦትም በጊዜም። አዘጋጁ አዲስ አለማየሁ የኤግዚቢሽን ቀላል የማይባል አስተዋጽኦን አድርጓልና የበለጠ እያደገ እንደሚሄድ ተስፋ አለኝ ብለዋል። እስካሁን ገብቶ የወጣው ሁሉ አመስግኖኛል። ሁለተኛ ደግሞ እስከዛሬ አብሮን የነበሩ ድርጅቶች እንደገና ተመልሶ መጥተዋል። ለአዲስም ደግሞ የገቡ ብዙ አሉ በዚህ አመት። ስለዚህ ያ ነው ለኔ ስራውንም ተቀጣይ ብለን እናሳድጋለንም ብለው ከመጀመሪያ ሀ ብለው የጀመሩት እስከዛሬ አብረውን 3 አመት ሰርተዋል። አዳዲሶች ደግሞ ገብተዋል በዚህ አመት። በዚህ አመት ትልቁ ነው 27 ድርጅቶች ማለት አድጓል ማለት ነው። ስለዚህ ለኛ በጣም ደስ ብሎናል። እና ህዝቡም ደግሞ ገና በሩን ሳንከፍት ነው አንኳኩቶ የመጣው ሰው ዋናው ያ ነው።